Yo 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 internet world youtube እንዴት ናችሁ ሁሉ አማን ሁሉ peace እግዚአብሔር ይመስገን እኔ በጣም ደህና ነኝ peaceዊ አማናዊ ሁሉ ሰላም እግዚአብሔር ይመስገን አለን እንግዲህ ለዛሬ ይዤላችሁ የመጣሁት ከወደ እንግሊዝ የብሔራዊ የሳይበር ደህንነት ማዕከል ያወጣው በዚህ ሳምንት ያወጣው አንድ በጣም የሚያስደንቅ መረጃ አለ እንግዲህ ይህ መረጃ ምንድነው የሚለው በአጭሩ የፓስወርድ አጠቃቀማችንን በተመለከተ የወጣ መረጃ ሲሆን የእንግሊዝ ብሔራዊ ሳይበር ደህንነት ማዕከል ያወጣው እንግዲህ በብዛት በሚሊዮኖች የሚቆጠሩ ኢንተርኔት ተጠቃሚዎች የሚጠቀሙት የፓስወርድ ኮምቢኔሽን ወይም የፓስወርድ ውቅር ከአንድ እስከ 6 ያለውን የቁጥር ተከታታይ ቁጥር 1 2 3 4 5 6 የሚለውን ተከታታይ ዲጂት እንደሆነ ተነግሯል ማለት ነው ይሄም እንግዲህ በአሃዝ ደረጃ ከ23 ሚሊዮን በላይ ተጠቃሚዎች ይሄንን ፓስወርድ እንደሚጠቀሙት ተነግሯል ማለት ነው እንግዲህ የእንግሊዝ የብሔራዊ ሳይበር ደህንነት ማዕከል የህዝብ መረጃ ቋቶች የተጠለፉ የህዝብ የመረጃ ቋቶች ላይ በማነጣጠር 23 ሚሊዮን የሚጠጉ የፓስወርድ ስትሪንጎችን ለማየት ተሞክሮ ነበር ይሄም እንግዲህ የሚያሳየው ከ1 እስከ 6 ያለውን አብዛኛው ግለሰቦች የሚጠቀሙት የፓስወርድ ኮምቢኔሽን ከ1 እስከ 6 እንደሆነም ሊታወቅ ይችላል ማለት ነው እንግዲህ በማስቀጠል ደግሞ በሁለተኛ ደረጃ አለት ላይ የተቀመጠው ከ1 እስከ 9 ያለው የቁጥር መደዳ ኮምቢኔሽን ነው ማለት ነው እንግዲህ እንዲህ ያለ እስከ 1 እስከ 5 ያለ የፓስወርድ ኮምቢኔሽኖችን ይፋ ተደርጓል ማለት ነው ከዚህ ማከል እንግዲህ QWERTY ማለትም በኮምፒውተሮቻችን ኪቦርድ ላይ ከኪው ጀምሮ እስከ ዋይ ድረስ ያለው መደዳውን ማለት ነው QWERTY ሌላኛው በብዛት በግለሰቦች እንደ ተገማች የሆነ ፓስወርድ ሆኖ የተቀመጠ ነው ሌላኛው እንግዲህ ፓስወርድ የሚለው ራሱ ቃሉ ማለት ነው ስሞል ሌተር ሆኖ ፓስወርድ የሚተለው አቃልም እንግዲህ በቀላሉ ይገመታል ተብሎ በሃከሮችም በመረጃ ጠላፊዎችም በቀላሉ ሊጠለፍ ይችላል ተብሎ የተቀመጠ የፓስወርድ አይነት ነው ማለት ነው እንግዲህ ከዚህ ጋር ተያይዞ የእግር ኳስ ቡድኖችም ታዋቂ የሆኑ የእግር ኳስ ቡድኖች በቀላሉ ፓስወርዳችንን በእነሱ ስም በመናገርበት ጊዜ የመገመት እድሉም ሰፊ እንደሆነ ይህ የእንግሊዝ ብሔራዊ መረጃ ማዕከል አሳውቋል ማለት ነው ከዚህም ጋር እንግዲህ በተገናኘ በሰው ስሞችም ደረጃ አሁን ለምሳሌ አሽሊ ሚካኤል ዳንኤልና ጄሲካ አይነት መሰል የተለመዱ ስሞችም እንግዲህ በፓስወርድነት በብዛት ሰዎች እየተጠቀሟቸው እንደሆነ የእንግሊዝ የብሔራዊ የሳይበር ደህንነት ማዕከል አሳውቋል ማለት ነው ይህም እንግዲህ መረጃ ጠላፊዎችን ስራቸውን በጣም ቀላል እንደሚያደርግላቸውም ታውቋል ማለት ነው ምክንያቱም እነኚህ ፓስወርዶች ለመገመት ቀላል ናቸው ማንንም ሰው ተነስተው ሊገምታቸው ይችላልና ኢዚሊም መረጃ ጠላፊዎች በእነኚህ ፓስወርዶች ለመስበር በጣም በቀላሉ እንደሚጠቀሙ ታውቋል ማለት ነው እንግዲህ እኔም እንደ ባለሙያ እናንተ ከዚህ በኋላ አይጠፋም እስከ 1 እስከ 6 ያደረገ ይሄንን ቪዲዮ የሚመለከት ፓስወርዱን እንደዚህ የሚገመቱ ቁጥሮችን የሚገመቱ ስሞችን የእግር ኳስ ቡድኖችን እንዲሁም ባንዶችን በነገራችን ላይ ብሊንክ 182 የተሰኘውን ባንክ ባንድ የሙዚቃ ባንድ እጅግ ሰፊ አድማጮች ያሉት ባንድ ነው እሱም እንግዲህ አንደኛ የተገማች ፓስወርድ ዝርዝሮች ከተካተቱት ፓስወርዶች ማከል አንደኛው ነው ማለት ነው እንግዲህ እኛም ያው ፓስወርዶቻችንን በተቻለ መጠን ጠንካራ ፓስወርዶች እንድንጠቀም እኔ በግሌ እመክራችኋለሁ ጠንካራ ፓስወርድ እንዴት ነው የሚደረገው ካላችሁኝ ጠንካራ ፓስወርድን ለማድረግ በቀላሉ የቁጥሮች ማለት የማይረሱ ቁጥሮች ቢሆኑ ይመከራል መደዳም ሲኩዌንሻል ያልሆነ ወይም በቀደም ተከተል ያልተቀመጠ የቁጥሮች አደራደርን ብትጠቀሙ ለምሳሌ የትውልድ ዓመተ ምሕረቶቻችሁን እንደ አንድ የፓስወርዶቻችሁ ግብአት ብትጠቀሙ ከዛም ደግሞ ስፔሻል ካራክተር የሚባሉትን አት ሳይን ዶላር ሳይን ሃሽ ሳይን እነኚህ ኮኮብ ሳይኖች በፓስወርዶቻችሁ ላይ ብትቀላቅሉ እንዲሁም ደግሞ የቃላት ኮምቢኔሽኖች የመደዳ ሲኩዌንስ ቃላት ሳይሆን የተሰበጣጠረ የቃላት ኮምቢኔሽኖችን አድርጋችሁ እነኚህ ሶስቱን እንግዲህ አንድ ላይ ስታረጉ
የነኚህ ሶስቱ አንድ ላይ ስትሪንጎች ጥምረት ጠንካራ ፓስወርድ ይሰጣችኋል ማለት ነው። ስለዚህ ከመረጃ ጠላፊዎች ስጋት ነጻ ትሆናላችሁ ማለት ነው። እንግዲህ በዚህ ሳምንትም የእንግሊዝ የብሔራዊ የሳይበር ደህንነት መረጃ ማዕከል ያወጣው መረጃ እጅግ አሳሳቢና አንገብጋቢም ነው ተብሎ ይወሰዳል ማለት ነው። ቪዲዮ ከተመቻችሁ ላይክ አድርጉ፣ ሰብስክራይብ ማድረግ አትርሱ፣ የደውል ምልክቷንም ከጎን በመጫን ቶሎ ቶሎ የምንሰራቸውን ቪዲዮዎች ወደ እናንተ እንዲደርሱ ታደርጉ ዘንድ እጠይቃችኋለሁ። ቻው።